ዘላቂ ሰላምን በማስፈን የተረጋጋና ለልማት ምቹ የሆነ ሁኔታ ለመፍጠር በሚደረገው ጥረት የነቃ ተሳትፎ እንደሚያደርጉ የምዕራብ ጎጃም ዞን የህብረተሰብ ተወካዮች ተናገሩ። የህዝብ ጥያቄዎችን ለመመለስ መንግስት በቁርጠኝነት እንደሚሰራ በፍኖተ ሰላም ከተማ የተካሄደውን ህዝባዊ መድረክ የመሩ የስራ ኃላፊዎች ተናግረዋል። በዚህ ጉዳይ ላይ ዘጋቢያችን አብዮት ከፋለ ከፍኖተ ሰላም ተጨማሪ መረጃ የሚያደርሰን ይሆናል። አመሰግናለሁ። እንግዲህ በዛሬው ዕለት ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ብልጽግና በሚል መርህ በክልሉ በተለያዩ ከተሞች ህዝባዊ መድረኮች ሲካሄዱ ውለዋል። የዚህ አካል የሆነው በፍኖተ ሰላም ከተማ በዛሬው ዕለት የተካሄደው ህዝባዊ መድረክም ተጠናቋል። በዚህ መድረክ እንግዲህ በርካታ ሀሳቦች፣ የህዝብ ጥያቄዎች ተነስተው ምላሽና ማብራሪያ ተሰጥቶባቸዋል። እንግዲህ በዛሬው መድረክ ከአማራ ክልል በተጨማሪ ከሌሎች ክልሎች የተገኙ የመንግስት የስራ ኃላፊዎች ማብራሪያና ምላሽ ሰጥተዋል ማለት ነው። የአማራ ህዝብ ጥያቄዎች አጠቃላይ በፌዴራል መንግስት ደረጃ ተሰሚነትና ተቀባይነት አግኝተው ለምላሻቸውም ትኩረት ሊሰጥ ይገባል በሚል መርህ ነው ይህ መድረክ የተካሄደው። እንግዲህ በአማራ ክልል በተለይም ለወራት የዘለቀውን የጸጥታ ችግር በመፍታት ወደ ሰላም በማምጣት የልማት ስራዎች እንዲከናወኑ የሚያስችሉ ሀሳቦች ነው የተንሸራሸሩት። እንግዲህ በዚህ በፍኖተ ሰላም ከተማም በተለይ የምዕራብ ጎጃም ዞን በተለያዩ ዞኖች በተለያዩ አዋሳኝ ክልሎች በኦሮሚያና ቤኒሻንጉል አካባቢዎች በሚፈጠሩ ችግሮች ምክንያት በርካታ ዜጎች የሚፈናቀሉበት ከመሆኑ አኳያ እነዚህ ችግሮች እንዲፈቱና ተፈናቃዮችን በአግባቡ እንዲያዙ ወደ ቀያቸው እንዲመለሱ የሚሉ ጥያቄዎች በስፋት ተንሸራሽረዋል። ከዛ በተረፈ ደግሞ በጸጥታ ችግሩ ምክንያት ህብረተሰቡ ከፍተኛ ዋጋ እየከፈለ እንደሚገኝና ይህ ችግር ደግሞ እንዳይባባስና እንዳይጨምር በማድረግ በኩል ሰላምን በማምጣት ረገድ የህብረተሰቡ አስተዋጽኦ የጎላ በመሆኑ በዚህ በኩል ተሳትፎ እንደሚያደርጉ ነው የስብሰባው ተሳታፊዎች ሀሳብ የሰጡት። በሌላ በኩል በኦሮሚያ ክልል በኩል ዶክተር ቢቂላ ሁሬሳ የኦሮሚያ ብልጽግና ፓርቲ የአደረጃጀትና የአቅም ግንባታ ዘርፍ ኃላፊና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል እንዲሁም የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ተገኝተው ከኢንዱስትሪ ሚኒስትሩ አቶ መላኩ አለበል ጋር በመሆን ለህብረተሰቡ ጥያቄዎች ምላሽ ሰጠዋል ማለት ነው። በተለይም በፌዴራል መንግስት በኩል የፌዴራል መንግስት ሊፈታቸው ይገባል ያሏቸውን ጥያቄዎች፣ የአማራ ህዝብ ለዘመናት የቆዩ ጥያቄዎች ለዚህ ችግርም እንደማባባሻ ሆነዋልና እነዚህ ችግሮች ሊፈቱ ይገባል የሚል ጥያቄዎች ተነስተው በአቶ መላኩ አለበል በኩል ምላሽ ተሰጧቸዋል። እንዲሁም ዶክተር ቢቂላ ሁሬሳ በኦሮሚያ ክልልና በአማራ ክልል መካከል እየተፈጠሩ ባሉ የህዝቦች መፈናቀል ላይ ዘላቂ መፍትሄ በሚመጣበት መንገድ ላይ ሰፊ ማብራሪያ ሰጥተዋል። በተለይም የህዝቦችን አንድነትና አብሮነት የሚሸረሽሩ አካላት የሚፈጥሩትን ሴራ በማክሸፍ በኩል የጎላ ሚና ማበርከት አለብን፣ ለዚህ ደግሞ እንደዚህ አይነት መድረኮች መጠናከር አለባቸው የሚል ሀሳብ ሰጥተዋል። በቤኒሻንጉል ጉሙዝ ክልል በኩል ደግሞ የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ለህዝብ ጥያቄዎች ማብራሪያና ምላሽ ሲሰጡ የቤኒሻንጉል ጉሙዝና የአማራ ህዝብ በአብሮነትና በአንድነት ለዘመናት አብረው የዘለቁ ከመሆናቸው አንጻር አሁን እየተፈጠሩ ያሉ አልፎ አልፎ ችግሮችን በመፍታት ሰላማዊ አካባቢ መፍጠር ተችሏል። ይህን ደግሞ አጠናክረን እንቀጥላለን። የተፈናቀሉ ወገኖች ካሉም በዘላቂነት እንዲቋቋሙ ለማድረግ ትኩረት ሰጠን እንሰራለን የሚል ማብራሪያ ሰጠዋል ማለት ነው። እንግዲህ በዚህ በፍኖተ ሰላም ከተማ የተካሄደው ህዝባዊ መድረክ ከምዕራብ ጎጃም ዞን የተለያዩ ወረዳዎች ከፍኖተ ሰላም ከተማ አስተዳደርና ከሌሎችም ከተማ አስተዳደሮች የተውጣጡ የህብረተሰብ ተወካዮች ተገኝተው ጥያቄዎቻቸውን አቅርበው ምላሽና ማብራሪያ ተሰጧል። በዛሬው ዕለትም እንግዲህ የተካሄደው መድረክ ይህን ይመስል ነበር ባጭሩ። በቀጣይ የዜና ውጃዎቻችን ደግሞ ሰፋ ያሉ መረጃዎችን የምናደርስ ይሆናል። ለአሁኑ ያሉ መረጃዎች እነዚህ ናቸው። አመሰግናለሁ። አብዮት እናመሰግናለን።